ዋልታሾ ሁለተኛው ምዕራፍ ላይ ደርሰናል። እንግዳችን እንግዲህ እንደተለመደው የሙዚቃ ሰዓት ላይ ስለሆነ ምንገኘው ደርሷል። እንግዲህ ብዙዎቻችሁ ታቁታላችሁ፣ በተለይ በቅርብ ጊዜያት ሁኚ ሰላም የመጨረሻው የሙዚቃ ስራው ነው። ከዛ በኋላ ፈለግን ዛሬ ነው ያገኘን። ዳናብ አጠገባችን ነው የሚገኘው። እንኳን ደህና መጣህ። እንኳን ደህና ቆያችሁኝ። ያው እንግዲህ በከቨር ትታወቃለህ ማለት የሚከብዳል፣ ግን በጣም ብዙ ተመልካቾች የተመለከቱት የከቨር ሙዚቃዎች ሰርቷል። አቀናባሪም ጭምር ነው። ግጥምና ዜማም ላይ የተወሰነ አይቻለሁ ራስ ላይ። ከዚህም በተጨማሪ ሁኚ ሰላም እና ከዚህም በፊት ደግሞ የሰራቸው የሙዚቃ ስራዎች አሉት አድማስ ሚዚክ ላይ። እየገባችሁ እንግዲህ የዳናብን ተመልከቱለት። ለማንኛውም ስለመጣ ስለተገናኘን ከልብ ነው የማመሰግነው። ከረጅም ጊዜያት በኋላ በጣም ከረጅም ጊዜ በኋላ ያ በነገራችን ላይ ካስታወስክ በጣም ብዙ ተመልካቾች አይተውት ነበር። አዎ፣ አራት አመት እንደዛ። አዎ፣ አልፋለሁ። እኔ ራሱ ትንሽ ቀጃጃ ነበርኩ። አዎ፣ ሁለታችን። እና እንዴት እንደነበረ ለማስታወስ ያክል ያኔ የዩቲዩብ ላይ የማይከፈላቸው የሙዚቃ ድምጻውያን ቅሬታ ነበር ማስታወሰውና፣ አዎ የኢትዮጵያ ውስጥ ያሉ እንደነ ሆፕ ኢንተርቴንመንት ምናምን የመሳሰሉት ቻናሎች አይከፍሉም፣ እንደውም ያንተ 800 ምናምን ብር አልከፍል ብሎ ረጅም ጊዜ እንደተመላለስ ካስታውሳለሁ። እሱ ነበር አይደል? ያ በዛ ጊዜ ነበር የተገናኘነው። ስለዛም ነበር ለመጠየቁ በሰዓቱ። ከዛ በኋላ ግን እንዴት ነበረ የሰው ምላሽ? ተገናኝተንም ስለማናቅ ብዬ ምን ይልህ ነበር ሰው? አይተውታል ብዙ ሰዎች። አንዳንድ ዩቲዩበሮችም ደግሞ ሪያክት እያደረጉበት ነበር። ሪያክት እያደረጉበት በሚያዝናና መንገድ አይቼው ነበር። ሰፈርም አንዳንድ ሰዎች አይተው በቃ ማጠብቀው ሰው አይተውታል። ምንም ማጠብቀው ሰው በተቀላላ 800 ብር እንዴት አይሰጡም? 800 ብር ምናምን በሚለው በዛ አይተውት ነበር። እና አሁን ላይ ያለው ነገር ደስ ስለሚል ለዛ ምላሽ ራሴ ጋር ስላለ ያው አዎ በጣም ደስ የሚለው ነገር ከዛ በኋላ በራስህ ዩቲዩብ ቻናልም ጭምር ከፍተህ ስኬታማ ሆኗል። አሁን አሪፍ ነው፣ ቆንጆ ይሄድ ነው። ረጅም ጊዜ ጠፍተህ ነበር ግን ምንድን ነው? አሁን ለምሳሌ ሁኚ ሰላም 2 አመት ሆኖታል። ሁለት አመት ምናምን ያልፈዋል። ምንድን ነው ትልቁ ምክንያት? ዘፋኝ ብቻ ነበርኩ በዛ ሰዓት። ሙዚቃ ነበር የምሰራው፣ ዘፋኝ ብቻ ነበርኩና አሁን ደግሞ የሙዚቃ አቀናባሪ ስሆን ከኔ አልፎ የሌሎች አርቲስቶችን ሙዚቃ ማቀናበር ስጀምር፣ እናም ደግሞ ትልቁ ምክንያት ምንድን ነው? ቢዝነስ ሜክ ማድረግ ስትጀምር፣ በሙዚቃ ገንዘብ ስትፈልግ፣ እንደ ድሮ ዝም ብለህ በስሜት አትሰራም። የምታምንበትን ዋጋ የሚያቀርብልህ ሰው ስታገኝ ለዛ ሰው ትሰራለህ። ብዙ የህይወት ውጣ ውረዶች ደግሞ ስላለፉ እነዛ ነገሮች በኪሳራ በዜሮ ቫሊዋቸው በዛ መንገድ ስለሆነ የመጣውበት አሁን አትሊስት የራሴን ቻናል ከፍቼ የሚገርም በጣም ምናልባት ከሁኚ ሰላም በኋላ ከአስር ምናምን በላይ እኮ ኦዲዮ ለቅቄ ያለው ኦዲዮዎችን እለቃለሁ። በራሴ ቻናል ነው የምለቃቸው፣ ቪዲዮ አልሰራም ነው እንጂ ቪዲዮም ኦዲዮም የምንም ነገር አክሰሱ አለ። ምንም ወጪም ሳናወጣ የምንሰራበት አክሰስ አለ። ግን እንትኑ ገንዘብ ሜክ ማድረግ ስትጀምር ወደ ገንዘቡ ማለት ገንዘቡ ላይ ትሄዳለህ። ፕሮዲውሰሮች ጋር በገንዘብ ካልተስማማ እንደ ድሮ በስሜት መስራት የሚባል ነገር አይኖርም። ለዛ ነው አዎ ደስ የሚል ነው። ያ ማለት እንግዲህ ከዛ ነገር ወደ ስኬት መጥተሃል ማለት ነው። ያ ወደ ራሴ ስኬት መጥቻለሁ። በጣም ጥሩ። ቅጽል ስም እያየሁ ነበር፣ ትንሹ ቴዲ አፍሮ ተተኪው። ትንሹ ቴዲ አፍሮ የሚገናኙ ነገሮችን እያየሁ ነበር። አዎ እንደዛ አይነት ነገር ቴዲ ተተኪ ምናምን። አሁን በዚህ ነገር ላይ ብዙ ቦታዎች ላይ መልስ ሰጥቻለሁ። ለመጨረሻ ጊዜ የምሰጠው መልስም ይሆናል አሁን እንጂ እንትን ብዬ ነበር። ትንሽ ያሰለቻል። በቃ አንዴ በዛ መንገድ ሰው ከያዘህ ምላሽህን እንኳን እያየ አቀባበላቸው አንተ እንደፈለግከው አይደለም። ቴዲ ተተኪ ተብያለሁ እንደዛ ያለኝ ሰው ራሳቸውን የቻሉ ሰዎች አሉ። ዩቲዩብ ላይ ያው ከማድነቅ አንጻር ነው። በነገራችን ላይ ከማድነቅ አንጻር ብቻም ሳይሆን ዘፈኑ የተለቀቀበት ኢንተርቴንመንት ነው። እንደዛ ጽፎ ተምኔል ላይ ያን ተጠቅሞ
ያው ከምን አንጻር እንደሆነ ግልጽ ነውና ግን እኔ አይደለሁም ባጭሩ እንደዛ ያልኩት እኔ አይደለሁም እኔ እንትን ራሴን ነው መሆነው ቴዲ መተካ ትልቅ መታደል ትልቅ ጸጋም ነው በጣም ከባድም ነው ቀላል አይደለም ግን በዛ መስበር እንደዚህ ነገሮች በልብ ነው የሚያዙ እንጂ ዝም ብላ አትናገር እኔ አላልኩም እንደዛ ዩቲዩበሮች ናቸው ያሉት ዩቲዩበሮች ናቸው ያሉትና ተደገመ ሌላም ዩቲዩብ ላይ እኮ ተደገመ አዎ አይ በጣም ብዙ ተመልክቻለሁ እውነት ለመናገር ያንተን የድምጽ ብቃት ያዩ ሰዎች ምንም ጥያቄ የለውም በጣም ነው የሚመስለው በተለይ አይደነግጥም ልብ የሚለው ምንም ጥያቄ የለውም ይመስላል ትንሽ እስኪ በልልኝ እሱ ነገር አዎ የቴዲ እሱን የሚገርም እሱ ዘፈን ከቴዲ ዘፈኛው ማላቀው ዘፈን ነበር አሁን ክለብ ምናምን ሰራ ይል ዘፋኝ ስቱ አዎ ክለብ ናይት ክለቦችን ምናምን ብዙ ቦታ ስለሰራው እሱን ዘፈን ይዘፈንኩት ለከበር የገባው ቀን ስቱዲዮ እንጂ አይደነግጥም የሚለውን ዘፈን ከቴዲ ዘፈኛውን ላላቀ እንዴት ላይ ማንጎራጎሮ ምናምን ካልሆነ በቀር የተሻለ መስራቸው የሱ ስራዎች ሌሎች ናቸው ለክለብ የሚመች እንትን ያላቸው ስራዎች እንደዛ ናቸው እንጂ እሱም ብዙ ሰርቻው አላቀም ነበር ግን ለኔም ደስ ብሎኛል ስሰማው ሪከርድ አድርጌ ሲወጣ ደስ ብሎኛል በጣም ቢትሰብ ምናምን አንተንም ያቀህም ሰው ያወቀህም ትንሽ አሜዚንግ ከሆነ ከቅርብ ያለ ሰው በቃ ባው ሰርቻለሁ ምናምን አልኩ በሰዓቱና ለሞክርልህ እሺ አይ ድንግጥ ልቤ ለሌላው ልቡን አይሰጥም ከቶ አይ ድንግጥ ልቤ ለሌላው ልቡን አይሰጥም ከቶ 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 ምን ቆንጆ ቢኖር ሚደነቁበት ለኔ ሌላ ነሽ አንቺ እኮ ማለት የልቤ ሰማይ ጨለማ ሽሮ ብርሃን በሞላው ልዩ ተፈጥሮ ከዚህ ውጪ ሌሎችን የምትሰራቸው አሉ ሌሎች ድምጻውያን የሌሎች ድምጻውያን አሉ ለምሳሌ እንደው አንዳንድ ጓደኞቼ ባንድ ድምጻው እሱ እንትኑ ክለብ ላይ ምናምን ተንሰራ ቴዲን ፐርሰናል ስለምወደው ነው እንጂ እንደ ዘፈን ሞዳቸው በጣም አሉ ብዙ ዘፋኞች አሉ ነኑ አይደበበ አለማየሁ ይርፖ ኢፍሬም ታምሩ ነብሱ ይማሩ ማዲንጎ ምናምን በቃ ዝም ብለን እንሰራለን ግን የኔ ቀለም ዛትንሽ ጠጋለ ወደ ቴዲ ነው እንጂ ሞዳቸው ብዙ ዘፈኖች አሉ ከበሮችን ካያቸው የቴዲን ከሰራሁት በላይ ለኔ ስሳማው ደስ የሚለኝ ከበር አለ ምንም የቴዲ ዘፈን የለለበት ነጥበብ ወርቅዬ ምናምን ያሉበት የሞዳቸው ዘፈኖች እንደ ዘፈን ስለሞዳቸው ማለት ነው ስኬማን እንስማ በቃ አንተ ምትወደው ድምጻዊ ብታቀነቀ ነው ደስ የሚለኝ ምናልባት የፍሬን ታምሩን ወደዋለው ለመድፈር ትንሽ ቢከብድ እኔም ወደው ድምጻዊ ነው በነገራችን ላይ ፍሬም ታምሩ እሺ ብትውል መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጂ ኪስነው የቅርቡ ወዳጅ የችግር አሳብ ሰቀቀን ቢገጥም ባልታሰበቅ ቢጎድር ጓዳ ማጀት እርሾ ቢጠፋ ከቤት ተወጣው አትሂድ ከሰው ሁድህን ሆዳታስብሰው ተወጣው አትሂድ ከሰው ሁድህን ሆዳታስብሰው በጣም ነው ሙድ ዋው
በጣም አሪፍ እንግዲህ በቅርብ ጊዜ ደግሞ አዳዲስ ነገሮችን ይዘን እንደምትመጣ ተስፋ አደርጋለሁ። ትልልቅ ፕሮጀክቶች ይኖርሃል ብዬ አስባለሁ። ምን እየታሰበ ነው በነገራችን ላይ? ያው አልበም የአልበም ስራ ኦልሬዲ ወደ ማለቅ ወደዛ አካባቢ ነው። አልበም እየሰራው ነው። ሲንግሎች ምናምን በጣም ብዙ አሉ። የመለቃቸውም የራሴ ዩቲዩብ ላይ የመለቃቸው በኦዲዮ ደረጃም አሉ። አልበም ሰራለሁ ብዬ አስባለሁ። እንዳልኩ ያለቀ ነው። በዚህ ቀን ስለማትል ነው ማርኬቱ ላይ ያለውን ነገር እርግጠኛ ስለማን ነው እሱ ያለቀ ነው። ደስ የሚለው ነገር እሱ ነው። እንደዚህ እየተንቀሳቀስኩ ነው እየሰራው። እንግዲህ ብዙ ድምፃውያኖች ተመሳሳይ ጥያቄ ይጠየቃሉ፣ ግን አንዳንዴ ደግሞ የስኬትህን መጀመሪያ ማወቅ ጥሩ ነው አይደለ? ለምሳሌ የኔ ስኬት የጀመረው ከዛ ነገር በኋላ ነው ስትለኝ ነበረ። ያ ከጭቅጭቁ ከንትርኩ በኋላ የመጣው ነገር በራስህ ብዙ ነገሮችን ማሳካት እየቻልክ ነው። እና ሌሎች ድምፃውያኖች ደግሞ እንደዚህ መሞከር የማይፈልጉ አሉ፣ ወይ ደግሞ እንግዲህ ከተለያዩ ዩቲዩብ ቻናሎች ጋር ሙዚቃቸው በመስጠት አሁንም በጭቅጭቅ መቀጠል፣ እንዳንተ ደግሞ አዲስ የራስን ቻናል ከፍተ ደግሞ የራስን ሙዚቃዎች በዛ ማምጣት እና ምን የምትለው ነገር አለ እዚህ ላይ? ለምሳሌ የድምፃውያኖቻችንን ህይወት ኑሮ ለማሻሻል እኛ ሀገር ትልቁ ችግር ምን መሰለ፣ ኢትዮጵያ ውስጥ ስቲል በኢንተርቴንመንታቸው ላይ ጥገኞች ናቸው። ትልቅ የምትላቸው አርቲስቶች እንኳን ሳይቀር በጣም ሬል ነው። የራሱ ዩቲዩብ ያለው ሰው ከፈለግ በጣም ጥቂቶች ናቸው፣ ትንሾች ናቸው። ዩቲዩብ ቀስ ቀስ እያደረገ ስለሚከፍልህ አንዴ የሚመጣላቸውን ገንዘብ ፈልገውም ሊሆን ይችላል። አሁን በሰብስክራይብም በምንም በምንም ተቸግረው ነው ማለት አልችልም። ስም ያላቸው ሰዎች ናቸው። እንደዚህ አይነት ነገር አያስቸግራቸውም። የውጭ አርቲስቶችን ካየህ እያንዳንዱ በራሱ ቻናል የሚመጣው በሚሊዮን ደረጃ የሚታይላቸው በራሳቸው ቻናል የሚመጡት እና እኛ ሀገር በዚህ ጥገኝነቱ አለ ስቲል አሁንም ድረስ ማለት ነው። እና አርት ደግሞ በጣም ነፃነት ነው የሚፈልገው። ምንም አንተ ሰክሰስ ባታደርግም ማንም ጋር ሳትጨቃጭቅ እንደው በዜሮ እንኳን ኪስ ውስጥ ምንም ነገር ሳይገባ በዜሮ እንኳን የህዝብ ፍቅር አግኝተህበት እንኳን ቢቀር ትልቅ ነገር ነው። አንድ ፕሮሚስ ቃል የገቡልኝን ነገር አልከፈሉኝም፣ እንደዚህ አልሆንኩም፣ እንደዚህ እንትን አላለ ምናምን ሌላ ጭቅጭቅ ውስጥ ከሚገቡ ኦፍኮርስ በዚህ እየተጠቀሙ ያሉ አርቲስቶች አሉ። ጥሩ ጥሩ ኢንተርቴንመንቶችም አሉ፣ ቃላቸውን ጠብቀው የሚሰሩ ኢንተርቴንመንቶችም አሉ። ግን እኔ አሁን ባለሁበት ደረጃ እኔን የግሌን እንኳን ብነግርህ የሆነ ሰዓት ላይ እኔ እናንተ ስናወራ ትልቅ ችግር ውስጥ ነበር ሁላችንም ማለት ነው። ተከፋዮች አይደለንም ምናምን የሚገዛን አይደለም የሰራንበትን የሚከፍለንም ኢንተርቴንመንት አልነበረም። እና አሁን ግን ዩቲዩብ በራስ ዩቲዩብ ከመጣው በኋላ አንዳንዴ ምን ያክል እንደሚጠቀሙብን አየዋለሁ፣ ማየት እችላለሁ። በምን ያህል ቪው ምን ያክል እየሰራልን እንደሆነ ራስ ላይ ስለምትመለከተው። ከዛ ውጪ ደግሞ ትልቅ ካምፓኒ አለህ፣ በቃ ላንተ የሚያድግ በየወሩ ገንዘብ የሚያመርትልህ አንድ ካምፓኒ አለህ ላንተ። ዩቲዩብ ቀላል አይደለም እና በራሳቸው የሚመጡ አርቲስቶች እንደው ባይለቁበትም እንኳን የራሳቸው የዩቲዩብ እንትን ኢንተርቴንመንት ምንድን ነው የዩቲዩብ ቻናል ቢኖራቸው ቆንጆ ነው ብዬ አምናለሁ። እና ይህን አይደፍሩም፣ ለምን እንደሆነ አላውቅም። እኛ ሀገር አርቲስቶች ለምን እንደሆነ አላውቅም፣ በዚህ መንገድ አይመጡም። ስለዚህ ይሄኛው ኑሮን ለማሸነፍ ጥቅም ስላለው ብዙ የኪነ ጥበብ ሰዎች ቢከተሉት ነው። በጣም ሁኚ ሰላም በጣም ነው የምወደው እሱ ሙዚቃ። እነማን ተሳተፉበት? የሙዚቃው ሀሳብስ ምን ነበረ? ግጥምና ዜማ ላይ አለ አንተ? ያ ግጥምና ዜማውን ብቻም ሳይሆን ሙዚቃውን የሚያቀናበርኩት እኔ ነኝ። የመጀመሪያ የሙዚቃ ቅንብር የጀመርኩበት ስራ ነው። አንተ አቀናባሪ ነኝ ብለህ ከመምጣት በፊት ማሳያ ይፈልጋል ሰው። እኔ ራሴ ዘፋኝ ስለሆንኩ ሰው ደፍሮ አይመጣም አንተ ጋርና፣ በድፍረት ስለ ቅንብር ብዙም ሳይገባኝ በድፍረት ገብቼ አቀናብሬ የሰራሁት ስራዬ ነው። በካሜራማን ፍሬንዶች ነን እዛ ላይ ያለ ነው ሰዎች በሙሉ። 175 ፕሮዳክሽን የሚባል ነበር። ተስፋውን ታደሰ ይባላል፣ በጣም ጓደኛዬ ነው። ፕሮዳክሽኑ የሱ ነው። ኤዲተሩ ከለር የሰራው ልጅ፣ ሙዚቃውን የቀረጸው ልጅ ደግሞ ሚኪያስ ተስፋዬ ይባላል። አሁን ቤልተስ የሚባል የራሱ ፕሮዳክሽን አለው። በጣም በጣም ጎበዝ ልጅ ነው። የቲም ወርክ ነው፣ ግን ፍሬንዶች ነን እዛ ውስጥ ያለ ነው ሰዎች። ከስራ ውጪ ዳይ ቱ ዳይ በቃ በየቀኑ አንድ ላይ ምሳ ምን በላ አንድ ላይ ያለን ሰዎች ነን። እና እኛ ነን የሰራ ነው።
ደስ የሚል ስሜት ተሰምቶኝ ነበር በሰዓቱ። ያው እንደተበከኩት አልሄደም ዘፈኑ። አሁን 115 100 ምናምን ሺ እንደዛ የታየው እንደዛ ነውና ደስተኛ ነበርኩ። የመጀመሪያ የራሴ ቅንብር ስራ ስለሆነ ሁሉንም አንተ ላይ ያየው ጥሩ ነገር አለ። ብዙዎቹን ነገሮች ራስህ እየሞከርክ ያመጣቸው አቀናባሪ መሆን ይችላል። በፊት ከኢንተርቴንመንት ጋር እኛ ጋር ጭምር ቅሬታ ይዘህበት የመጣው ነገር በራስህ ቻናል የራስህን ቻናል ወደ መክፈት ግጥምና ዜማ እየሰራህ ነውና የሚያስተምር ነገር አለው ያስባለሁ። ምክንያቱም መልፋት መጨረሻ ላይ መለወጥን ይዞ ስለሚመጣ እሱን ካንተ መማር እንችላለን ብዬ ገምታለሁ። አዎ ቅድም ያልኩህ ለዛ ነው። አንዳንዴ ብርቅ የማይሆንብን ለምንድን ነው ቶሎ ቶሎ የማይሰራው ለምንድን ነው የማይመጣው ምናምን ይላል ሰው። ያን መንገድ በቃ ፕሮሰሱን ቦሪንግ በሆነ መንገድ አልፎ ያየው ሰው ከዚህ በኋላ የሆነ የራሱ መንገድ አለ የሚፈልግበት የራሱ እንትን አለና በዛም በዛም እንትን ውስጥ ስላለው ነው። እና ራሴን በብዙ ነገር ራሴን ችያለሁ አርቱ ላይ። ሰዎች ጋር ደግሞ ኮላብሬት አድርጎ መስራቱ ለውጥ ነው፣ ትልቅ ነገር ነው፣ ቆንጆ ነገር ነው። እኔ ፊት ለፊት ልታይ እንጂ ዘፈኔ ሲወጣ ከብዙ ሰዎች ጋር ተነጋግረን ነው ሰምተን ነው። እኔ ጽፈዋለሁ፣ እኔ አዜመዋለሁ፣ እኔ አቀናብረዋለሁ። ግን ዘፈኑ በተሰራበት ቀን አይደለም ዘፈኑ የሚወጣው። ቢያንስ 5 ወር 6 ወር ምናምን አይ በቃ የምተው ዘፈን ብዙ አለ እና በአቀናባሪዎችም በምንም በምንም መጀመሪያ ላይ የነበረኝ እንትን አሁን ተስተካክሉ። በጣም ጥሩ። እንግዲህ በድጋሚ እንገናኛለን። አዲስ የሙዚቃ ቪዲዮ ፈልጋለሁ ካንተ ይዘህ ስትመጣ ደግሞ ድጋሚ እንገናኛለን። ስለመጣ ስለተገናኘን ከልብ ነው የማመሰግነው። ግን የምትናገረው ነገር ያለ ይመስለኛል እና መናገር ትችላለህ። ላመሰግን የምፈልጋቸው ሰዎች ይኖራሉ። አርት ላይ ትንሽ ማህበረሰባችን ቤተሰብ ምናምን የሚባለው ነገር መጀመሪያ እንትኑ ምርጫው እንደዛ አይደለም። የኔ ቤተሰቦች በጣም በጣም የተለየ ቤተሰብ ነው ያለኝ። በጣም ይደግፉኝ ነበር፣ በጣም ሰፖርት ያደርጉኛል። የእነሱ እገዛ ትልቅ ነው። በስልክ እናትህ ዜማህን ሰምታ የለቀቀውን ነገር ሰምታ ይሄ ነገርህ ደስ ይላል፣ ይህን ነገርህን ብትቀይረው፣ ይህን ዘፈኑን ሰማሁት እንደዚህ እንደዚህ ደስ ይላል። አባትህ ያንተን ሙዚቃ ሲሰማ ሞባይሉን ከፍቶ ምናምን ድጋፋቸው እስከዚህ ነው። ወንድም እህት ምናምን ሁሉም አርቱ ላይ ያለው እኔ ነኝ። አሁን ታናሽ ወንድሜ እየተከተለኝ ይመስለኛል። ከዛ ውጪ ሁሉም ይደግፉኛል። ቤተሰቦቼን፣ ጓደኞቼን፣ በቅርብ እኔ ጋር ያሉ ሰዎችን ማመስገን በጣም እፈልጋለሁ። ማመስገን ብቻ አይደለም እነሱ የሚፈልጉት ቦታ ላይ ሆኜ ደግሞ እንደምክሳቸው እርግጠኛ። በጣም ደስ ይላል። ቤተሰብ አስተያየት ይሰጣል ሙዚቃ ላይ? ፋዘር ሙዚቃ እንትኑን ሞባይሉን ከፍቶ ማዘር ነው የምትነግረኝ። እኔ አልሰማም ማዘር ትነግረኛለች። እና የሆነ ነገር ስሰራ ቴሌግራም ላይ ልክላቸዋለሁ ስሙት ምናምን ብዬ ማለት ነው። እና እንደዚህ ነው ፍቅራቸው አርቱ ላይ ላለው ነገር የኔ ቤተሰብ። ዋው በጣም ደስ ይላል። እንግዲህ ቤተሰብም ደግሞ ሙያን ሲደግፍ ስኬት ይመጣል አብሮ። ለማንኛውም ስለመጣ ስለተገናኘን ከልብ ነው የማመሰግነው። አክባሪ ነኝ። በድጋሚ ደግሞ እንደተለመደው ያን ቆንጆ ድምፅህን በድጋሚ እንሰማዋለን ብዬ አስባለሁ። ሁኝ ሰላም ትንሽ በለውና እንቀጥላለን። ባዩ ፍቅር ይዞ ሲጨንቅሽ ሲያረግሽ እንደኔ እንዳፋው አንቺንም ሲጎዳሽ ምን ነው ባዩ ባይኔ ባልወድም ክፉ እንዲነካሽ ባልመኝሽ እንዲወጋሽ አፍቅሮ ማበዱን ምነው በሰጠሽ እንቅልፍ አቶ ማደር ምነው በሰጠሽ።